ጥያቄ የተሞላበት የአቶ አዲሱ አረጋ ጥያቄ አዘል መጣጥፍ አቶ አዲሱ ስለ ማንና ስለምን እያወሩ ነው የሌላውን ጉድፍ ሲዘረዝሩ እርሳቸው በሚመሩት ክልልና ፓርቲ አይን ውስጥ የተቀመጠውን መሰሶ ስለምን ማየት ተሳ ናቸው ጋዜጠኛ መሳይ መኮንን አቶ አዲሱ አረጋ በማህበራዊ ትስስር ገጻቸው የሩዋንዳውን የኪጋሊ የዘር ፍጅት አስመልክቶ ያቀረቡትን ዘለግ ያለ መጣጥፍ ተከትሎ የጻፈውን የመልስምት እንደሚከተለው በንባብ እናሰማቸዋለን የአቶ አዲሱ አረጋ ቂጤሳን ዘለግ ያለ ጽሁፍ አንብቤው ውስጤ በተለያዩ ጥያቄዎች ተሞላብኝ እርሳቸው የሚመልሷቸው አይደሉም አቶ አዲሱ ቆንጆ አድርገው ጽፈዋል ሊትሬቸሩ ጥሩ ነው ሩዋንዳ ተጉዘው ከዚያ የክፍለ ዘመኑ የሰው ልጅ የእልቂት መንደር ከነበረው ስፍራ ተገኝተው ያዩትንና የተሰማቸውን አካፍለውናል ያሳስበኛል ያብሰለስለኛል ያስጨንቀኛል ያስተክዘኛል ያንቆራጥጠኛል እረፍትም ይነሳኛል በሚሉ ቃላት እያጀቡ ስሜታቸውን የእውነት ውስጣቸውን ያለውን ትክክለኛ ስሜት ለብና ኩላሊት ለሚመረምረው አምላክን ተወውና የገለጹበት መንገድ ግን የአደጋውን ጥልቀት ያሳዩበትም ሁነት የሚያስጨንቅም አብዝቶ ሰጥተው የሚያሳስብ ነው እኔም በታሪክ አጋጣሚ ወደ ብሩንዲ ለሰላም ማስከበር ተግባር ለአንድ አመት ያህል ቆይቼ በነበረ ጊዜ የሯንዳን ጨምሮ የአብዛኞቹን የአካባቢው ሀገራትን ቁስልና ቁርሾ በቅርበት የማየቱና ምስክርነት የመስጠቱ እድል ገጥሞኛል ዛሬ አቶ አዲሱ ተሰምቶኛል ያሉትን ፍርሃትና ጭንቀት በእኔ ልብና ደም ውስጥ ሰርስሮ ከገባ አመታት መቆጠራቸውን መግለጹ ተገቢነት ያለው ይመስለኛል የዛሬ ሀያ አመት አካባቢ ብሩንዲ ነበርኩ ለተለያዩ ስራዎች ከብሩንዲ ወደ ሩዋንዳ ኮንጎ ኪንሻሳ ና አጉራ ሀገራት የድንበር አካባቢዎች ይንቀሳቀስ ነበር የሩዋንዳው እጅት ኮፕ የሆነውንና መቶ ሺዎችን የፈጀውን የብሩንዲውን የእርስ በርስ መተላለቂ ያስቆመውን የአፍሪካ ህብረት የሰላም አስከባሪ ዘመቻ በመሳተፍ ነበር ወደ አካባቢው ያቀና ነው እንደ አቶ አዲሱ አረጋ የሰነበተ አጽም አሻራዊ የደበዘዘ ጠባስ አልነበረም የገጠመን በአንዳንድ ቦታዎች ትኩስ አስከሬኖች ተቆልለው የሚታዩበት ዘግናኝ ትዕይንትን በአካል የማየቱ አጋጣሚው ነበር ከሰለባዎች ጋር ተገናኝተናል ስለ ታላቁ የሰው ልጅ ጥፋት ከፈረሱ ሰምተናል ይህንንም የመጀመሪያ ደረጃ ምስክርነትና ማስረጃዎች የተጠናቀሩበት የተለያዩ የጋዜጣ ጽሁፎችና የሬዲዮ ፕሮግራሞች በአዲስ አድማስ ጋዜጣና በደቡብ ድምጽ ሬዲዮ ኤፍኤም አንድ መቶ ነጥብ ዘጠኝ እንዲሁም በብሔራዊ የኢትዮጵያ ሬዲዮ ለህዝብ እንዲቀርብ አድርጌ ያለው አሁን አቶ አዲሱ እንዳስጨነቃቸው ና እንዳብሰለሰላቸው ያን ጊዜ ያስጨንቀንና ያብሰለሰለን ከባለ እውነተኛ ታሪክ ጋር አድርገን የዘር ፖለቲካ ለኢትዮጵያ መቅሰፍት ነው የሚል ጩኸት ስናሰማ ነበር ይኸው ሀያ አመታት ሙሉ ሳናቋረጥ እየጮኸን እያለቀስናለን የአቶ አዲሱን የተለየ የሚያደርገው አዲስ ነገር የለም ቁም ነገሩ ይህን የሚነግሩን እሳቸውና የሚያንቆለጳብሱት ፓርቲያቸው ምን እያደረጉ ነው የሚለውን ጉዳይ ነው አቶ አዲሱ በአውሮፕላን ተሳፍረው ድንበር ተሻግረው ከኪጋሌ ያዩትን ሲነግሩን በእሳቸው አፍ ዘወትር እንደ ጅረት እየፈሰሰ በሚናገሩለት የለውጥ አመታት በተለያዩ የኢትዮጵያ አካባቢዎች የተፈጸሙትን የዘር ማጥፋትና የጅምላ ግድያ ወንጀሎችን የት አስቀምጠዋቸው እንደሆነ አላውቅም ካድራ ጋሊኮማ ጭና ቆቦ ልቂቶች በተናጠልም ሆነ በድምር ካየ ናቸው ከሩዋንዳዊ ዘር ማጥፋት ድርጊት ቢስተካከሉ እንጂ የሚያንሱ አይደሉም ወለጋ የሚታረዱት በጅምላ የሚጨፈጨፉት የት ደብቀዋቸው ነው የሩዋንዳን ጄኖሳይድ እንደ አዲስ ክስተት ሊነግሩን የመጡት በአዲስ አበባ ዙሪያ የሚካሄደው ዘር ዘርተኩር መፈናቀል ከጆኖሳይድ ምን የሚለየው ነገር አለና ነው ከደሞ ንጹነኛ አይነት ጨዋታ ይዘው ብቅ ያሉት በህዝብ ተወካዮች ምክር ቤት ፊት ሚሊዮኖች በቀጥታ ቴሌቪዥን ስርጭት በሚታደሙበት ስብሰባ ላይ አዲስ አበባ ኦሮሞ ጠል ነዋሪ ያለባት ናት ያሉት የእርስዎ ጠቅላይ ሚኒስትርና ጓደኛ ያንን ሲናገሩ ምን ማለት እንደሆነ ካልተረዱት የሩዋንዳ የዘር ማጥፋት ክስተት እንዴት እንደመጣ ታሪኩን በደንብ ያንብቡና ተመልሰው እንዲመጡ ጋብዞታለሁ በበቀደሙ ፓርላማ ውሎም የእርስዎ ሚኒስቴር ጠቅላይ ሚኒስትር አብይ እኛ ኦሮሞዎች እያሉ ሲናገሩ ህብረተሰብ ውስጥ ምን ቁጭትና ቂም እንደሚፈጥር ካልተገለጸሎ ስለ ሩዋንዳ የጻፈው ብዕሮ ቢዲዮ ይሻለው ነበር ሰሞኑን በመላ ኦሮሚያ የጠራችሁት ሰልፍ ለጂኖሳይድ መከሰት የሚያበረክተውን ድርሻ ሳይረዱት ቀርተው ከሆነ ወይ ፖለቲካ ያውቁም አለያማውቁ ቢቀሰቅሱት አይሰማ ብለን እንድንተቾ እንገደዳለን በእርግጥም አቶ አዲሱ የጻፉትን አይቼ ጠንቋይ ስለ ራሱ አያውቅም የሚለው ብሂል አፌ ላይ ግጥም አለብኝ እውነት ለመናገር የሚሉትን ሁሉ እያደረገ ያለው ማን ነው ለማን ነው ምክራቸው ስለማን ነው የሚነግሩን ይህን ሀሳብ ፓርቲያቸው መድረክ ላይ አንስተው ያውቃሉነ አሁን እሳቸውን በአመራርነት የሚሳተፉበት ገዢው ፓርቲ ወደ ቲዞን እየነጎደ እንደሆነ ሳያውቁ ቀርተውስ ነውን የአኖሌ ታሪክ የፈጠራ ነው የመለስ ዜናዊ የምሽግ ውስጥ ድርሰት ነው ብለው በድፍረት በአደባባይ ከነገሩን ወዲህ የገዛ ፓርቲያቸው እየፈጸመ ያለውን ሀገርን ለታላቅ ቀውስ እያመቻቻት የሚገኘውን አደገኛ አካሄድ ለማየት የግድ ሩዋንዳ ድረስ መሄድ ነበረባቸውን የሩዋንዳውን አስር እጥፍ የሚያስንቅ የዘርፍ እጅት ድግሱ እየተቀመረ የሚገኘው ከየት እንደሆነ ጠፍቷቸው ነው ዛሬ መካሪ ዘካሪ ሆነው ብቅ ያሉት ሰው እንዴት የራሱን የገዘፈ ጉድፍ ማየት ተስኖት የሌላውን ጩኸት ቀምቶ ማልቀስን ይመርጣል እውነት ለመናገር አቶ አዲሱ ይህን ጭንቀትና መብሰል ስላቸውን እዚያው ፓርቲያች ጓዳ ለማንሳት ወን የነበራቸውነ የሚየን ላብይ አይነት እርባና የሌለው ሌላ ላይ ጣት ለመቀሰርና የራስን ኃጢአት ሌሎች ላይ ለመከመር የሚደረግ ፍጹም ሀላፊነት የጎደለው አካሄድ ነው አቶ አዲሱ ኢትዮጵያ ላይ የሯንድ አይነት እልቂት እንዳይከሰት ሰጋለሁ ብለዋል እንግዲያውስ ይህን ስጋቶን ለመቅረፍ አንድ እርምጃ ይውሰዱ እርስና ፓርቲዎ ሽምጥ እየጋለበ ከሚገሰግስበት የጥፋት መንገድ እንዲመለስ የበክሎን ሚና ይጫወቱ እዚህ ለእኛ ጭንቀቶን ከሚያካፍሉን እዚያው ከጓደኞቹ ጋር በር የውር ድንብር ጉዞችሁን በሚገባ ፈትሹት መጎምጀታችሁን በልክ አድርጉት ስልቀታችሁን ልጓማ በጁለት ተረኝነቱን የምራስ ቁሙት አፋችሁንም ሰብሰብ አድርጉት በየአደባባዩ የምትናገሩት ሀገሪቱን ከባድ ዋጋ እያስከፈላት መሆኑን አውቃችሁ አንደበታችሁን ለመግራት የሚቻላችሁን ጥረት ለማድረግ ሞክሩ ሌብነቱንም ማጥፋት ባትችሉ ቀንሱት እርሶን ጨምሮ የብ ጽግና አመራሮች እየተሰበሰባችሁት ያለው የህዝብ ሀብት አንዱ ለጂኖሳይድ መከሰት ምክንያት መሆኑ አይቀርምና የነገውን ገደል አስባችሁት ዛሬ ላይ ራሳችሁን አይን ካወጣ ዘረፍ አቅቡ በተከበረው የኦሮሞ ህዝብ አትነግዱ ኦሮሞ ኢትዮጵያን ያቀና ኢትዮጵያን ያቆመ ለኢትዮጵያ መጽናት ያንበስታውን ድርሽ የሚወስደውን ህዝብ አመዳፋሽ አታድርጉት በእናንተ ዘመን የኦሮሞ ህዝብ ታሪኩ እንዳይበላሽ አታደርጉ በቃ ቆም ብላችሁ ምን እያደረግን ነው በሚል የኃላፊነትና የታላቅነት ስሜት ኢትዮጵያን ከመጣባት አደጋ ታደጓት ሌላ ጋጣቶን አይቀስሩ መፍትሄ بن انتج نو